መጣ። አን ብዙ አረቄ ጠጣ። እኔም ጠጣው። የሚዘፈነው ዘፈን መላሽ የሰጠኝ ተስፋ በናወዘ ሌሊት ከናወዘ አልጋ ላይ ተኝቼ ከሰው ያነስኩበትን ታሪክ ሰርቼ ታሪኬን ታቀፍ ተብዬ ቁጭ እምዩን እያስቀራለሁ ብሎ የሰው ሰው አፍኖ ኧረ እሱ አይደለም። እኔ ሄጃ አናግሬዋለሁ። የት ነው ያናገርሽው? አዲስ የገዛው ቤት ሄጃ አናግሬዋለሁ። ልጅቱ እሱ ዘንድ የለችው። የሳምንቱ ጣ የወጣው ለመላሽ ቢረሰው አይሆንም፣ በጭራሽ አይሆንም። የዕቁቡ ጣ ወጣ። እጣው የወጣው ለመላሽ የዕቁቡ ጣ ወጣ። መውጣቱማ መች ቀራል። ታዲያ ምን አረክልኝ? ምንም አላደረኩልሽ። ለምን? እጣው የወጣው ለመላሽ ላይ ባንቺ እኔ ልሂድ፣ መልእክትሽንም አደርሳለሁ። አንቺንም እግዚአብሔር ይማርሽ። ልጅቷ የምትኖርበትን መንደር መግቢያ መውጫውን መንደር ቀየውን አይተና አልኩኝ እንጂ እዛ ሆነ እደር ብያለሁ። አንተው እኮ ነህ አስጠንቅቀህ ሄላከኝ መላሽ። ብልክህ ታዲያ በደንብ ቃኝተ ተመለስ አልኩኝ እንጂ እዛው እደር ብያለሁ። ያደርኩት እኮ ለአንተው ብዬ ነው። ልጅቷን ሳታያት እንዳትመጣ አላልከኝም? ብልህስ ልጅቷን ሳላያት እንዴት ልምጣ? ቱኔ የምትሄድበትን ሂድና አልከኝ። ሄድኩኝ። የምትገባበትንና የምታገኛትን ሴት ተጠንቅቀ ተመልከት አልከኝ። አየሁኝ። ልጅቷን ሳያት ደርቄ ቀረው። አዎ ቀስ እያልክ እንጂ አንተ መጀመሪያውኑ የላከኝ እሷ ጋር መሆኑን ባቅ፣ ያ ሁሉ ጭንቅ፣ ያ ሁሉ ድክድክ፣ ትሁን አየችኝ አላየችኝ እያልኩ በጠራራ ፀሐይ ምን አንከራተተኝ። ወበረስትን ታውቃታለህ እንዴ? አዎ። ብናልፍ። አቤት። አውቃታለሁ አልክ እኮ። አዎ አውቃታለሁ። የቢሆነኝ ልጅ እኮ ናት። ቢሆነኝ ጓንጉል እንዴት ያለ ገበሬ ነበር መሰለህ።
እሷ ልጅ ያለች ነው የደነበረ በሬው ቁቶ ተዛው ጻጥ ብሎ ይቀር። እንዴት ያለ ጎበዝ ገበሬ ነበር! እረስተው ነው እንጂ አንድ ሁለት እኮ ለዘር የሚሆን ማሽላ አሳርሰ ነው ገዝተነዋል። ከመቼው እንዳደገችና እንደተመዘዘች እዚህ መታ ስራ ፍለጋ ሁሉ ላይ ሰፈር 15 ቀን ተቀምጣ እንደነበር ሰምቻለሁ። ምን አባቷ አልሆን ብላ ነው? ቆይ እኔ ሊያት ተሸጠ ብለሽ መዘገብሽ አረቄና ያስቀመጥሽ የገንዘብ መጠን እኮ ልክ አይደለም። እንዴት? ይሄ የመጀመሪያ ቀን ተሸጠ ብለሽኝ የሰጠሽኝ ነው አይደል? አዎ እኮ። ይሄ የገንዘብ መጠንና እዚህ ደብተር ላይ ተሸጠ ብለሽ የጻፍሽ አረቄ አንድ አይደለም። እንዴት ነው አንድ የማይሆነው? እኔ እንጃ። እንዴት ነው እኔ እንጃ ማለት? ሰጥ ለጥ አድርጌ ደንበኞችሽን አስተናግጄ በጠበቅኩሽ ነው ጎደለ ሞላ የምትይ? ጎደለ ካልሽ የተላክሽለት ይሙላልሽ። ሁሉ ከሰል የምትጨምሪው ለምንሽ ነው? አብስ ይልጥል። ቀድም ጣልሽ አይደለም እንዴ? እሱ ለትልቁ በርሜል ነው፣ ለጉርዱ በርሜል። ለጉርዱ በርሜል መኝታ ቤት ላለው ነው? አይ ማድ ቤት ላለው። ሃና ከነገ ጀምሮ ለሶስት ቀን በቀን 50 እንጀራ በጧት እንድታቀርቡ ብላ አዛናለች። አናዛለች? አዎ፣ አንቺ መክሊትን ፈለገ ሄድሽ ጊዜ መታዛኛለች። አይ እነዚህ ሰዎች እንደው አብዱ ያሳብዱ። ያቺ ምስኪን እንዴት ሆና ይሆን? ከመላሽ ጋር ከሆነች ምንም አትሆንም። ጥፋ ያለው የማያድነው ነገር ላይ ያተኩራል። እንደው ተዋረድ ሲለው ነው ጉዱን ባይን ያሳየኝ። ቻይንጋ ስንት ሰዓት ነው? ስንት ሰዓት ነው ብቲ? አረ ደግሞ ይሄ ልጅ ምን ገጥሞት ነው እስካሁን የቆየው? መሳይ ነው እንግዲያ። እሱማ ዛሬ አይደል እንዴ ሰዎቹን የሚያገኛቸው? ያም ሲያማ ወገኔ የኔ ብለስማ ያም ሲያማ ወገኔ ለኔ ብለስማ ለወሬ የለውም ፍሬ ሲባል አልሰማህም ወይ እገሌ አንተን ያማሃል ቢሉህስ ምን ይጎዳሃል አንተ ሳሰማ ሳታውቀው ቢያሙህም ንቀለፈው አፈኛ ባፉ ይጠፋል ታገሰው ቀን ይጥረዋል። ያም ሲያማ ወገኔ። የሚገርም ድምፅ እኮ ነው ያለው። በጣም ደስ ይላል። ደስ የሚሉት አልከው? ትልቅ ናቸው ብዬ እኮ ነው።
በሽበቱ ነው አንተ ያልከው? አዎ። ለወሬ የለውም ፍሬ። ለነገሩ ልክ ነህ። የእናንተ ሀገር የተፈጥሮ መዝገበ ቃላት ሽበትን፣ ራሰ በራነትን ፍቆ ከጣለ ስንበት ነገሩ እውነት ነው። ተቀባ አትቀባ፣ ተነቀል አትነቀል፣ ተተከል አትተከል፣ ንጣ ጥቆል፣ ግብ ግብ እንደዛ ነው ብለህ ነው? እንደምናመሸ ቀለም ናና ናውዲ ውል ቅድም ቀን ያስተዋወቅኩ የለችም? የእሱ የቀድሞ ሚስቱ ነበረች። ና ቀለም ናና ና። እንዴት ናችሁ? እንዴት አመሽታችኋል? ሰላም ክት የለችም እንዴ? የለችም። ልጇ ከቆላ መታ አብረው ተያይዘው ወደ ቤት ሄደው። ልጇ ከቆላ መታ ትሁን ያለች? አዎ ትሁን ነው እንዴ? እሺ። እዚሁ ሁኚ። የትኛው ክፍል እንደምትሆኚ ጠይቅ ብሎታል። ምን ልሆን ብላ ነው ከላይ ያወረድካት? ሳያት አሳዘነችኝ። እውነትህን ነው? ፍራሽ የለ፣ እላዋ ላይ ጣል የምታደርገው ራፊ ጨርቅ እንኳን የለ። የሰው ሰው በብርድ ብትሞትብንስ መላሽ? ምንስ ላይ ትተኛ? አሉ ምን ነው ዝም አልክሳ? እየጠበቅኩ እኮ ነው። ምኑን ነው የምትጠብቂኝ? መኪናውን አዘጋጀህልኝ? ነገ እመጣለሁ አላልኩ? ሄሎ ሄሎ። አሎ መኪናውን ካዘጋጀህልኝ ስንት ሰዓት እና የት እንደሚመጣልኝ? የት እንደሚመጣልኝ? ጓደኛዬ ቤት ነው ማድረው። ከትምህርት ቤት ማደሩ ቀርቶ ከጓደኛሽ ቤት ነው የምታድሪው? እና መኪናው እዛ እንዲመጣልሽ ነው የምትፈልጊው? ትምህርት ቤቴ ጋርም ሊመጣልኝ ይችላል። ሰዓቱን ከነገርከኝ መልሼ እደውላለሁ። ጓደኛ ቤት ነው ማድረው? ምምዩና አምጣት። ጉብልዬን አንቺው ጉብልዬ፣ ጉብልዬን አንቺው ጉብልዬ፣ ጉብልዬ ወሬን አያወሩም፣ ጉብልዬ ለማይሆን ሰው ላይ ጉብልዬ ሚስጥር አያወሩም፣ ጉብልዬን ማይሆን ሰው ላይ ጉብልዬ ልብስን አያሰጡም፣ ጉብልዬን ቀን ጠፋ ላይ ጉብልዬ ያላቃቂ አለ ጉብልዬ ያስብል የለም ወይ ጉብልዬን አወየኔ ስወይኔ
ጎበለየና ወይ ለፍቶ መና ጎበለየና ለቀስ ጎመኔ ጎበለየ ቀጣፊው በዛና በተናዶ መንገድ እንዳትራመቲ በተናዶ መንገድ እንዳትራመቲ የኔ ስል አይደለሽ እኔን አስወግጂን አሄ እኔ እኮ አንተ መሆንህን አላወቅኩም እንጂ እምብ እኮ አብሮኝ የሚማር ጓደኛዬ ነው። እርዳው አደራ ብላ ነግራኝ ነበረ። ቢሮ ውስጥ ያሉ ሰዎች ካገዙት ሊያጠና የፈለገው ርዕስ የሚገርም ነው። ምንድን ነው ጥናቱ? ለመመረቂያ የማስገባው ጥናት ነው። የባህላዊ ወፍጮ ላይ የሚሰሙ የማለዳ ግጥሞችን ነው የሚያጠናው። ጥሩ ነዋ። ታዲያ እንዴ አንተን አገኘ ማለት እኮ የቢሮ ሰዎችን አገኘ ማለት ነው። ሁሉም ወዳጆች ናቸው አይደለም እንዴ? እንዴት አይነት ጎበዝ አንባቢ መሰለ። እንዲህ ቀላል ሰው እንዳይመስል የራሱን ቢዝነስ ጀምራለሁ ብሎ ነው የቢሮውን ስራ ለቆ ወጣው። ቶቶቶ አትስማው፣ ዝም ብሎ ነው የሚያወራው። እንደው ካገኘው አይቀር የዛሽ ልጅ ነገር እንዴት ሆነ? የትኛው የጠፋችው ልጅ ነቻ? ከምዩ ጋር አይደለም እንዴ መጣው? አዎ። ዛሬ ማምሻው ድረስ ልጅቱን ለባንቹ ካላስረከበ ሌላ ችግር ነው የሚፈጠርበት ተብሎ መልእክተኛ ሁሉ ተልቆበት ነበር። ማን ነው እሱ? እንዴት ማን ነው እሱ? ስለምንና ስለምንድን ነው የምትጠይቀኝ? ይቅርታ ስላልገባኝ ነው። ባንቹ ጋር አይደለም እንዴ ያረፍከው? ባንቹ የምዩት? አዎ። ኮ አዲያቺ የምዩ ጓደኛ ማን ነው ስሟት? መክሊት። መክሊት ታዲያ እሱ አይደለም እንዴ? እሷ ታፍና። ምን ታፍና? ማን ያፈናት? እንዴት እንዴ? መቼ ነው? እሺ ወይ ተረጋጋ እንጂ። የት ነች? እሺ ቆይ ተረጋጋ። ፈጥኜ መሄድ አለብኝ። የት ነው የምትሄደው? በአንቺ ማግኘት አለብኝ። ቆይ ብትሄድስ እንዴት አድርገህ ነው የምታውቀው? በዚህ በጨለማ እንዴት ሄዳለሁ? እኔ ራሴ ይዤ እሄዳለሁ። የተከበረው ትምህርት ቤት የሚያዘጋጀው ማደሪያ ቤት ቀርቶ መንደር ለመንደር እያዞረ የሚያሳድራት የጓደኛ ፍቅር ምን አይነት ፍቅር ነው? ማንን ነው? ስለ ማን እንደማወራ እያወቅሽ ነው ማንን ነው ብለሽ የምጠይቅኝ? የምሬን ነው የምልህ። ስለ ማን እንደሆነ አላውቅም። እዚህ ከመጣሽ ጀምሮ እኔም አንቺም የምናውቀው አንድ ሰው ነው አይደለም? አይደለም ወይ? ነው። ማን ነው? ስለ እምዩ። እምዩ ምን ናት? እምዩ ምን ናት? ሚስት እንደሆነች አንተ ነግረኸኛል። አንተ ነግረኸኛል። አየኸዋ? ምን አነሷል? አየኸዋ? ምን አነሷል? የምትፈልገውን ነገር ተረጋግተህ አትጠይቃትም ወይ? አንተም ስትቆጣ እሷም ስትፈራ ወዲያ ማረል ይበለ ዝም ብለህ አታውራማ። ምን ይላል? ከትምህርት ቤት ማደሪያ ወጥታ የምታድርበት ሰው ማን ነው? የት ነው? ምንድን ነው? ከጓደኛዬ ቤት ነው የማድረው ብለህ ነው እንዴ? እናሳ አሁን በስልክ ሳውራት እየሰማህ አይደለም? አፏን ሞልታ ጓደኛዬ ቤት ድረስ መኪና ያምጣልኝ አለችኝ እኮ። የምታድርበትን ሰው ታውቂዋለሽ እንዴ እህቴ? አረ በጭራሽ። እሷ የትም አታድርም። እሷ እንደምትሏት አይነት ሰው አይደለችም። እውነቴን ነው የምነግራችሁ መላሽ፣ እውነቴን ነው የምልህ። የምታድርም ከሆነ እሷ እኔ ጋር ከቤተሰቦቼ ጋር ነው የምታድረው እንጂ እሷ ከትምህርት ቤት ውጭ የትም ሄዳ አታውቅም፣ አድራ አታውቅም። ካደረችም እኔ ጋር ነው የምታድረው። አንቺስ ጋር ለምንድን ነው የምታድረው? ጤና የላትም። መላኩንስ ተላክሽ
ሄደሽ የተለመደውን ገንዘብ ስጫትና ስንቅ የሚሆናትን ሸማምችላት ነው የሚልሽ። ሁሉን አበጃጀሽላት ይባል። እዛ ምን ያሳድርሻል? ምን ታጉረጠርጭብኛለሽ? የጠየቁሽ መልሽልኝ። ውብርስትን አግኝቻት እሷ ጋር ማደሬን ያሳሰበሽ ወይስ ልጄ ምን ሆና ነው ምን ገጥሟት ነው ከቤት ውጭ አደረችው ብለሽ ተጨንቀሽ ነው? ሁለቱም። ለነገሩ አንቺ የሚያሳስብሽን መች አጣሁት። እኔ እያዋራሁሽ አንቺ ልጠኝ ነው? ተይኝ፣ ልተኛበት። አትተኝ፣ ቁጭ። አሁን ምንም ነገር ማውራትም መስማትም አልፈልግም። በቃ ተይኝ። እንዴ ተይኝ በቃ። እንዴ ጨራርስ ብዬ ነው፣ እያቀራረብኩ ነው። በይማ ተነሽ፣ ተነሽ እናቴ።
ራትሽን ጎረስ ጎረስ አድርገሽ ጸሎትሽን አድርገሽ ትተኛለሽ። ጭንቀትና ቅዠት በጸሎት ነው የሚፈታ። እንዳልት ማልቃ አሁን እኮ እንዳልት ጨረታ ከመዩ በልጦብህ ነው። መብለጥ አለ መብለጥ አይደለም አንተው። እና ምንድነው ድንገት ተነስተህ አመጣለሁ ማለቷ ምንም አልዋጥልህ ብሎኛል። ሳላገኛት ሄደች እያልካለም እንዴ ስትቆጭና ስትንገበገብ ሁለት አድሬ ነበረው። የዚህች ልጅ መያሰም ታመጣለሁ አለችኝ እንጂ መቼን እንፈልጋ መጣል አለችኝ። የጓደኛዋን መያዝ ከምዩ ሌላ የሚያቅሳለ እንዴ? እህትየው ታውቃለች። ተወቃ ዞሮ ዞሮ ቢቆይም ማውቋስ መች ቀረ። እሱስ ልክ ነው። ለማንኛውም አንተ እዚህ ሆነ ቤቱን እየጠበክ ደውዬ አድርግ የምልህን ነገር እስከምታደርግ ድረስ ልጅቱን እየጠበክ ትቆያለህ። ማድርገውን ያውቃለሁ። እዛ ውስጠኛው ክፍል አስገባና ቆለፍበት። አይዞሽ። በጭራሽ አይሆንም። በፍጹም መሆን የለበትም። የት ነው የምደውለው? እምዩ ጋር። ለእሷ መደወሉ ምን ይጠቅማል? እሷን ብላ አይደል የመጣችው። እንዴት አይጠቅምም? ቆይ ተረጋጋ ወንድም። የት ማን ጋር እንዳለች ይታወቃል። ምንም አትሆንም። በፍጹም ምንም አትሆንም ብለህ እርግጠኛ ሆነህ አትናገር። በፍጹም ይኸውልህ፣ ያለችው የገዛ ጓደኛዋ ባል ጋር ነው። ምን? የገዛ ጓደኛዋ ባል? አሀ እንዴ፣ የምዩ ባል መላሽ ነው እንደያዘት? አዎ። እዚያ ውል ሲጃጃል ነው እምዩ ባል አላት እንዴ? እመጣለሁ አለችኝ አለሽ? እውነቷን ይሁን ውሸቷን አላውቅም፣ ብቻ እመጣለሁ ብላኛለሽ ነው የሚለው። ይዛት ስትመጣ ቀጥ ብለህ ቆንዳሊት ነው ይዛት የምትመጣው። ጓደኛሽ መክሊትንም በተመለከተ ነው። እንደውም ትላንት የግድ እሷ የምትፈልግበት ጉዳይ ነበራቸው። የውብርስት ልጄ ማን ነው? ውብርስት ለቅመም ሳትነግራት አትቀርም። ምን?